ሰላም ተመልካቾቼ ዛሬም በሌላ ቪዲዮ መጥቻለሁኝ። እንደዚህ የሚያምር ቆንጆ ለመክሰስ ለቁርስ የሚሆን ምግብ አብረን እንሰራለን። አሁን ወደ አዘገጃጀቱ በመጀመሪያ ሞቅ ያለው 1 ብርጭቆ ወተት፣ በመቀጠል 1 ብርጭቆ ውሃ፣ 1 ማንኪያ ጨው፣ 2 ማንኪያ ስኳር፣ እርሾ 2 ማንኪያ በሻይ ከዛን አንድ ላይ እናዋህደዋለን። እዚህ ካዋደን በኋላ ዘይቱን እንጨምራለን። በመቀጠል እኔ 700 ግራም ዱቄት ነው የተጠቀምኩት። እንደዚህ እናቦካዋለን። በደንብ ሽት አድርገን በደንብ እናቦካዋለን። ትንሽ የእጃችን ላይ ዘይት አድርገን ኩፍ እስኪልልን ድረስ እናስቀምጠዋለን ማለት ነው። እዚህ ሽፍን አድርጌዋለሁ። እሱን ሸፍኜ ወደ ሌላው አዘገጃጀት እንገባለን። እንደዚህ ትንሽ ቀይ ስጋ አዘጋጅቻለሁ። ለማሳመሪያ ቁንዶ በርበሬ ጨምራለሁ። ትንሽ ጨው አረግበታለሁ። ትንሽ ቀላ እስከሚል ድረስ ከጠበስኩ በኋላ ሶስ ጨርሻለሁኝ። አሁን ቃሪያ ከትፋለሁ እንዲያረንጓዴ በክቡ እንደዚህ ክቡ እንዳይበላሽብኝ ነው ቀድሜ ፍሬው ማውጣት አልተመቸኝም። ፍሬ ያላቸውን ቀስ ቀስ ያልኩ እንደዚህ አወጣቸዋለሁ ማለት ነው። ቲማቲሙን እንደዚህ አርገን በአራት እንቆርጠዋለን። በመቀጠል እንደዚህ እኛውንም ቢጫውን ቃሪያ ፍሬውን እንዲካወጣውት በኋላ እሱንም በዛ በቲማቲሙ ሳይዝ አርጌ ከትፈዋለሁኝ። ሽንኩርቱንም እንደዚህ በጣም ሳያንስ ግማሽ ሽንኩርት ነው እንደዚህ ካዘጋጀሁኝ በኋላ አሁን ሊጡም ኩፍ ብሎልኛል። ከ30 ደቂቃ በኋላ እንደዚህ ቆንጆ ነው ቦክቶልኛል። እንደዚህ መክተፊያዬ ላይ ለሁለት ቆርጠዋለሁ። እዛም በወፍራሙ እንደዚህ ደብል በላረገውና በዚህኛው ሳይዝ እንደዚህ ቆራርጠዋለሁ። ይሄንንም እንደዛው ማለት ነው። ከቆራረጥኩ በኋላ አድበለብላቸዋለሁኝ በክቡ። እንደዚህ ያድበለበልኩ እንደዚህ ጨርሻለሁ።
በመቀጠል ዱቄት እንዲመተፊያው ላይ ነሰንስና ሁለት ቦታ ቆርጠዋለሁ ዛን ማድበልበል ጀምራለሁ ማለት ነው ዱቄት እንዲ ትንሽ ያስነካችሁ በደንብ እንዲፈጥንላችሁ ትንሽ ዘይት እንደዚህ የነከረ እንደዚህ እናድበለብለዋለን በዚህ ሳይዝ እንደዚህ ያረግን እናድበለብላለን እጃችን ላይ ዘይት ጠብ ካደረግነው ይፈጥነልናል ትንሽ ዱቄት ዘይት ከነካው ይፈጥነልናል እንደዚህ በእጃችን ነው ያኛውን አንቆርጠውን ከስር የምናረጋውን ቂጣ ሳንቆርጠው ነው በእጃችን ስንዘረጋጋው እንዲከብ ይመጣልናል ማለት ነው ሳንድጠው ነው እንደዚህ በእጅ ስንዘረጋም ይመጣል ከዛን ያድበለበልነው እንደዚህ አርገን ከገመድነው በኋላ እንደዚህ እንጠቀል ዙሪያው ላይ እናረጋለን እንደዚህ ማለት ነው ሁሉንም እንደዚህ ካዘጋጀሁኝ በኋላ ጥቁር አዝሙድ ነሰንስበታለሁ ለጣሙ በጣም ይጣፍጣል በመቀጠል ካቻፕና ማዮኒዝ ካቻፑን እንደዚህ ጨምራለሁ እንደዚህ ቀላቅለዋለሁ ማለት ቀላቀልኩ ከስረኛው ከስሩን ብቻ ቲማቲሙን ሽንኩርቱን የማደርግበት ቦታ ብቻ ነው መቀባው እንደዚህ ከጨረስኩኝ በኋላ ይሄው በዚህ መልኩ ደረደርኩ ማለት ነው በሚያምር መልክ ቆንጆ አርጌ ደርድሬ ጥቁር አዝሙድ እንደገና ትንሽ አረኩበት ከላይ ያው እንዲ ያምራል ማለት ነው በመቀጠል በ200 ዲግሪ ለ25 ደቂቃ ለከተዋለሁኝ እንደዚህ ከ25 ደቂቃ በኋላ ካወጣው በኋላ ቺዝ እንዲያደርግበታለሁ ከላይ ቺዙን እንዲየነሰነስኩኝ ሁሉም ላይ አዳርሳለሁ ማለት ነው የሚበቃውን ያህል እንደዚህ ያረኩኝ እዚህ በደንብ አዳርሻለሁ ሁሉም ላይ ይበቃዋል በመቀጠል እንቁላል የመታውትን እንዲ ዙሪያውን አቀባለሁ እዚህ ሁሉም ጋር በደንብ አዳርሳቸዋለሁ ሁሉንም እንቁላሉ ሲቀባ የሚያምር ሆነ በመቀጠል ለ3 ደቂቃ ብቻ ነው ማቆየው አሁን እንደዚህ ቺዙም ቅልጥ ብሏል ያምራል ይሄው እንደዚህ የሚያምር በጣም ቆንጆ ሲበላም በጣም የሚጣፍጥ ቆንጆ ለመክሰስ ለቁርስ ሚሆን የሚያምር አዘጋጅቻለሁኝ እናንተም
በየቤታችሁ ሰርታችሁ ሞክሩት። ቪዲዮውን ከወደዳችሁት ሼር፣ ላይክ፣ ሰብስክራይብ አድርጉልኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።